አጓጊው የፓሪስ ኦሎምፒክ ሊጀመር ከአንድ ወር ያነሰ ጊዜ ቀርቶታል። ኢትዮጵያን በአስር ሺህ ሜትር የሚወክሉ አትሌቶች ታውቀዋል። እነማን ናቸው? ይህን እናጋራችኋለን። ከሰሞኑ በ23ኛ አፍሪካ ሻምፒዮና ለተካፈለው የኢትዮጵያ ብሔራዊ ቡድን ሽልማት ተበርክቶለታል። አትሌቶች በገንዘብ ሽልማት ተንበሽብሸዋል። የዚህን ጉዳይ በዝርዝር እናጋራችኋለን። ወደ ውጭ ወጣ ብለን አሰልጣኝ ሊዮኔል ስካሎኒ ቅጣት መጣሉ ተሰምቷል። ሆሴሉ የኳታሩን ክለብ አልሐራፍ በይፋ መቀላቀሉም ተነግሯል። እኔን በግራ መስመር ተከላካይ ማጫወት መፍትሄ አመጣም ብሏል ሳካ። ኢትዮጵያ መድን በሀገር ቤት ድል ማድረጉን እናያለን። ቪኒሽስ የላሊጋ አምባሳደር ማድረግ እንፈልጋለን ሲሉ ቴባስ መናገራቸውም እንዲሁ ዛሬ የተሰማ መረጃ ነው። ቼልሲ ለሌስተር ይፋዊ ጥያቄ ማቅረቡ ተሰምቷል። ለመሆኑ ቼልሲ ሌስተርን የጠየቀው ጥያቄ ምንድን ነው የሚለውን በዝርዝር ሰማላችሁ። አንቶኒዮ ሩድሪገር ለነገ ዴንማርክ ጨዋታ እንደ የሚደርስ መረጃዎች እያሳዩ ነው። ኤድመንድ ታፕሶባ በሀገሩ ፋውንዴሽን አቋቁሟል እየተባለ ነው። የአሜሪካ ተጫዋቾች የዘረኝነት ጥቃት ደርሶባቸዋል። ሊዮኔል ሜሲ በፔሩ ጨዋታ ላይ ሊሳተፍ ይችላልም ተብሏል። ቤኒ ማካርቲ ከዩናይትድ ጋር ይለያያል የሚለውም ሌላኛው መረጃ ነው። ከሁሉ ስፖርት ጋር ስትቆዩ እነዚህን መረጃዎች በአጭሩ አጋራቸዋለን። መነሻችንን የፓሪስ ኦሎምፒክ እናድርግ። የፓሪስ ኦሎምፒክ እጅግ አጓጊና ትልቅ ዝግጅት እየተደረገበት የሚገኙ ውድድር ነው። ከአንድ ወር ያነሰ ጊዜ ቀርቶታል ሊጀመር። ኢትዮጵያ በ10,000 ሜትር በነ ሰለሞን ባረጋ ትወከላለች ተብሏል። ይህን አስመልክቶ ስለ ውድድሩ አጭር መግለጫ ተሰጥቷል። በየአራት ዓመቱ አንድ የሚካሄድ የመላው ስፖርታዊ ውድድሩ ወይም ኦሎምፒክ የ24 ሐምሌ 19/2016 ዓ.ም ጀምሮ ይካሄዳል። ውድድሩ በፈረንሳይ ዋና ከተማ ፓሪስ የሚካሄድ ነው። ኢትዮጵያ ለፓሪስ ኦሎምፒክ በ10,000 ሜትር በወንዶች ዮሚፍ ቀጀልቻ፣ በሪሁ አረጋዊ፣ ሰለሞን ባረጋ እንዲሁም በቢኒያም መሀሪ ሚኒማውን በማሟለታቸው ትወክላለች ተብሏል። ኢትዮጵያ በኦሎምፒክ ውድድሮች ላይ መካፈል ከጀመረች 76 ዓመታት ሆኗታል። እስካሁን 58 ሜዳሊያዎችን አግኝታለች። እንደሚታወሰው ኮማንደር ሰሎሞን ባረጋ በ2020 በተካሄደው የቶኪዮ ኦሎምፒክ ብቸኛ የወርቅ ሜዳሊያ ለሀገሩ ማስገኘቱ የሚታወስ ነው። አሁን ግን ወጣቱን ቢኒያም መሀሪን ጨምሮ ሌሎች በዚህ ውድድር እንደሚሳተፉ ይጠበቃል። ይህ በእንዲህ እንዳለ በ23ኛ አፍሪካ አትሌቲክስ ሻምፒዮና ያልተካፈለ ኢትዮጵያ አትሌቲክስ ሽልካን ቡድን የእውቅናና ሽልማት መርሃ ግብር ተካሂዶለታል። ለአትሌቶቹም በሚሊዮን የሚቆጠር ገንዘብ ወጥቶ ሽልማት ተበርክቶላቸዋል። ዛሬ በጊዮን ሆቴል በ23ኛ አፍሪካ አትሌቲክስ ሻምፒዮና ላይ ተካፍሎ በአምስት ወርቅ በአራት ብርና አንድ ነሐስ አጠቃላይ በ10 ሜዳሊያዎች በማግኘት ከደቡብ አፍሪካ፣ ኬንያና ናይጄሪያን ተከትሎ አራተኛ ደረጃን በመያዝ ውድድሩን አጠናቋል። የኢትዮጵያ ብሔራዊ ቡድን የልዑካን ቡድኑ የማበረታቻና የእውቅና መርሃ ግብር የተካሄደለት ሲሆን በዚህ መሰረት የኢትዮጵያ አትሌቲክስ ፌዴሬሽን 1,305,000 ብር ለማበረታቻ የሚሆን መድቧል። ለቡድን መሪዎች፣ ለአትሌቲክስ ቡድን መሪዎች ሜዳሊያና ዲፕሎማ ላስገኙ አትሌቶች፣ ለተሳተፉ አትሌቶች፣ ለአሰልጣኞችና ለልዑካን የቡድን አባላት እንደየደረጃው የማበረታቻ ሽልማት አበርክቷል። ወይዘሮ ፎሲያ ድሪስ የቡድኑ መሪና አቶ ተሰፋ በቀለ የቴክኒክ ቡድን መሪ ስለነበራቸው ቆይታ አጠቃላይ ማብራሪያ ሰጥተዋል። በተጨማሪም ድጋፍ ላደረጉ አትሌቶች አመስግነዋል። አትሌቱን በመወከል አትሌት ስንታየው ማስረና አትሌት ንብረት መላክ የተሻለም ያገኙት ማለት ነው በካሜሩን ስለነበራቸው ውድድር ቆይታቸው ተናግረዋል። አሰልጣኞችን በመወከል አሰልጣኝ ጌታውን ታደሰ የነበራቸውን አጠቃላይ ቆይታ አብራርተዋል። የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዚደንት ክብረ ረዳት ኮሚሽነር ደራርቱ ቱሉ ባስተላለፉት መልእክት በ23ኛ አፍሪካ ሻምፒዮና ለተገኘ ውጤት መሳካት የሀገርን ጥሪ ተቀብለው ለተሳተፉ አትሌቶችና ከፌዴሬሽኑ ጋር በመሆን ለሰሩና ሊያገዙ አካላት ምስጋና አቅርባለች። ለፓሪስ 24 ኦሎምፒክም ለአትሌቶች መልካም እድል ተመኝተዋል። አትሌቶችን በመወከል አትሌት ስንታየው ማስሬና የነበራቸውን ግን አብራርተው ምስጋና አቅርበዋል። ለኢትዮጵያ አትሌቲክስ ፌዴሬሽን ደጋፊዎች ማህበር ፕሬዚደንትም እንዲሁ ሀሳባቸውን አንስተዋል። በቀጣይ እንግዲህ ኢትዮጵያ ትልቅ ውጤት ታስመዘግባለች ተብሎ የፓሪሱን ኦሎምፒክ በጉጉት እየጠበቀች ነው። ይህ ሁሉ ስፖርት ነው። ወደ ውጭ ስፖርታዊ መረጃዎች አልፈናል። አሰልጣኝ ሊዮኔል ስካሎኒ ቅጣት ተጥሎባቸዋል። የአርጀንቲናው ብሔራዊ ቡድን ዋና አሰልጣኝ ሊዮኔል ስካሎኒ አንድ ጨዋታ እገዳ ቅጣት እንደተጣለባቸው ነው የተገለጸው። አሰልጣኝ ሊዮኔል ስካሎኒ ቅጣቱ የተጣለባቸው አርጀንቲናና ከካናዳ ጋር በነበራት የኮፓ አሜሪካ የመጀመሪያ ጨዋታ በረፍት ሰዓት ተጫዋቾች መዘግየታቸውን ተከትሎ መሆኑ ተነግሯል። ይህን ተከትሎም አርጀንቲና ነገ ሌሊት ከፔሩ ጋር በምታደርግ የመጨረሻ ጨዋታ ቡድኑን እንደማይመሩ ተረጋግጧል።
ሆሴሉ የኳታሩን ክለብ አልሐረፍ በይፋ መቀላቀሉ ተሰምቷል። ያለፈውን የውድድር ዓመት በሪያል ማድሪድ ቤት ያሳለፈው ስፔናዊ የፊት መስመር አጥቂ ሆሴሉ የኳታሩን ክለብ አልሐረፍ በይፋ መቀላቀሉን ዛሬ ቡድኑ ይፋ አድርጓል። የኳታሩ ክለብ አልሐረፍ ተጫዋቹን በ1.5 ሚሊዮን ዩሮ የኮንትራት ማፍረሻ ሂሳብ ለአንድ ተጨማሪ ዓመት መቆየት አማራጭ ባካተተ የሁለት ዓመት ውል ማስፈረማቸው ይፋ ሆኗል። ሎስ ብላንኮቹ ተጫዋቹ ከክለባቸው ጋር መለያየቱን ባወጡት ይፋ መግለጫ ያረጋገጡ ሲሆን ሆሴሉ በክለቡ ለሰጠው ትልቅ ግልጋሎት ምስጋና አቅርበዋል። ሪያል ማድሪድ ሆሴሉን በክለቡ ማቆየት ፍላጎት ቢኖራቸውም ተጫዋቹ አዲስ ክለብን ለመቀላቀል መፈለጉን ተከትሎ እና ይህን መግለጹን ተከትሎ ለቀውታል። ሳካ እኔን በግራ መስመር ተከላካይ ማጫወት መፍትሄ አመጣም አለ። የእንግሊዝ ብሔራዊ ቡድን የፊት መስመር ተጫዋች ቡካዮ ሳካ የቀድሞ ተጫዋች ያን ራይት የሰጠው እሱን ቦታ ቀይሮ ማጫወት አስተያየት መፍትሄ እንደማያመጣ ነው የተናገረው። የቀድሞ የአርሰናል ታሪካዊ ተጫዋች ያን ራይት ቡካዮ ሳካ በአውሮፓ ዋንጫው ለእንግሊዝ ብሔራዊ ቡድን በግራ መስመር ተከላካይ ሆኖ እንዲሞክር ሀሳቡን ሰጥቶ ነበር። ለኢያን ራይት አስተያየት ምላሽ የሰጠው ቡካዮ ሳካ የኔ መጫወቻ ቦታ ቀይሮ ማጫወት ለእንግሊዝ መፍትሄ አይሆንም፣ ነገር ግን ሁሉም በሳውዝ ጌት እጅ ነው፣ እሱ በሚመርጠው ማመን አለብን ሲል ተደምጧል። በሀገር ቤት የስፖርት ዜና ኢትዮጵያ መድን ድል አድርጓል። በኢትዮጵያ ፕሪሚየር ሊግ የ29ኛ ሳምንት መርሃ ግብር ኢትዮጵያ መድን ከሀዲያ ሆሳዕና ጋር ያደረጉት ጨዋታ 1-0 በሆነ ውጤት ማሸነፍ ችሏል። የኢትዮጵያ መድን የማሸነፊያ ግብ ወገን የገዛ ሀይ ከመረቡ ነው ያሳረፈው። ኢትዮጵያ መድን ካለፉት 12 ጨዋታዎች የተሸነፈው በአንዱ ብቻ ሲሆን ስምንቱን በአሸናፊነት መወጣት ችሏል። ኢትዮጵያ መድን በ40 ነጥብ 8ኛ ሲሆን ሀዲያ ሆሳዕና ደግሞ በ38 ነጥብ 10ኛ ደረጃ ላይ ተቀምጧል። ወደ ውጭ ዜናዎች ተመልሰናል። ቪኒሺየስ የላሊጋ አምባሳደር እንዲሆን እንፈልጋለን አሉ ቴባስ። ስፔን ላሊጋው ፕሬዚዳንት ዣቬር ቴባስ ብራዚላዊ የሪያል ማድሪድ የፊት መስመር ተጫዋች ቪኒሺየስ ጁኒየር ጫማውን ሲሰቅል የላሊጋው አምባሳደር ትምና እንደሚሰጡት ገልጸዋል። ቪኒሺየስ ጁኒየር ብዙ ጥቃቶች ደርሰውበታል፣ ምክንያቱም እሱ መሪ ነው ያሉት ፕሬዚዳንት ዣቬር ቴባስ እሱ ጫማውን ሲሰቅል የላሊጋው አምባሳደር እንዲሆን ኃላፊነቱን እናቀርብለታለን ሲሉም ተደምጠዋል። ቸልሲ ለሌስተር ይፋዊ ጥያቄ አቅርቧል። የምዕራብ ለንደኑ ክለብ ቸልሲ እንግሊዛዊን የመሀሜዳ ተጫዋች ኬርናን ዲዮስፑሪ ሀልን ለማስፈረም ነው ለሌስተር ሲቲ ይፋዊ ጥያቄ ያቀረበው። ቸልሲና ሌስተር ሲቲ በተጫዋቹ ዝውውር ዙሪያ ዴቪድ ፋፎናንና ሴሳር ካሳዴን የዝውውሩ አካል ለማድረግ በመነጋገር ላይ መሆናቸውም ተዘግቧል። የ25 ዓመቱ የመሀሜዳ ተጫዋች ኬርናን ዲዮስፑሪ ሀል በቀጣይ ክለቦች ከስምምነት የሚደርሱ ከሆነ በቸልሲ የረጅም ጊዜ ኮንትራት እንደሚፈርም ይጠበቃል። በሌላ ዜና አንቶኒ ሩዲገር ለነገው የዴንማርክ ጨዋታ ይደርሳል ተብሏል። የጀርመን ብሔራዊ ቡድን ተከላካይ ስፍራ ተጫዋች አንቶኒ ሩዲገር ብሔራዊ ቡድኑ ከነገው የዴንማርክ ጨዋታ በፊት በሰራ የመጨረሻ ልምምድ ላይ ተሳትፏል። በምድቡ የመጨረሻ ጨዋታ መጠነኛ ጉዳት አጋጥሞት የነበረው አንቶኒ ሩዲገር ለነገው የዴንማርክ ጥሎ ማለፍ ጨዋታ ዝግጁ ይሆናል ተብሎ ይጠበቃል። ጀርመን ከዴንማርክ ጋር የሚያደርጉት የጥሎ ማለፍ ጨዋታ ነገ የሚደረግ ሲሆን ሰዓቱም ከምሽቱ 4 ሰዓት እንደሆነ መረጃዎች ያሳያሉ። በሌላ ዜና ኤድመንድ ታፕሶባ በሀገሩ ፋውንዴሽን ማቋቋሙ ተሰምቷል። የጀርመኑ ክለብ ባየር ሊቨርኩሰን የተከላካይ ስፍራ ተጫዋች ነው ኤድመንድ ታፕሶባ። በትውልድ ሀገሩ ቡርኪና ፋሶ የራሱን ፋውንዴሽን ማቋቋሙን ይፋ አድርጓል። ኤድመንድ ታፕሶባ የመሰረተው ፋውንዴሽን በሀገሩ ቡርኪና ፋሶ በተለያዩ ሁኔታዎች ውስጥ ተቸግሮ ለሚገኙ ተረጂዎች ዘላቂነት ያለው ድጋፍ ለመስጠት ማለሙ ነው። ኤድመንድ ታፕሶባ በሰጡ አስተያየት ቡርኪና ፋሶ ውስጥ ባለው የፖለቲካ አለመረጋጋት ምክንያት በርካቶች ሰብአዊ ጉዳት ደርሶ ባቸዋል መርዳት የፈለግኩትም ለዚህ ነው ሲል ተደምጧል። ሳይዶ ማንን ጨምሮ ሌሎች አፍሪካዊ ተወላጆች የሆኑ የእግር ኳስ ተጫዋቾችና ታዋቂ አትሌቶች በሀገራቸው እንዲህ አይነት ድጋፎችን በተለያየ ጊዜ እንደሚያደርጉ ይታወቃል። ሊዮኔል ሜሲ በፔሩ ጨዋታ ላይ ሳተፍ ይችላል እየተባለ ነው። የአርጀንቲና ብሔራዊ ቡድን አምበል ሊዮኔል ሜሲ ብሔራዊ ቡድኑ በቀጠል ያለበት የኮፓ አሜሪካ ምድብ የመጨረሻ ጨዋታ ትናንት ባደረገው ልምምድ አለመሳተፉ ተገልጿል። ሊዮኔል ሜሲ ለሩብ ፍጻሜው ጨዋታ ዝግጁ እንዲሆን አርጀንቲና ቅዳሜ ሌሊት ከፔሩ ጋር በምታደርገው የምድብ የመጨረሻ ጨዋታ እረፍት ሊያደርግ እንደሚችል ሲነገር፣ ሩብ ፍጻሜው መቀላቀሏን ያረጋገጠችው አርጀንቲና ምድቧን አንደኛውን የምታጠናቅ ከሆነ በቀጣይ በሩብ ፍጻሜው ከሜክሲኮ ወይም ኤኳዶር ጋር እንደምትገናኝ ይጠበቃል። ቤኒ ማካርቲ ከዩናይትድ ጋር እንደሚለያይ ተሰምቷል። የማንቸስተር ዩናይትድ አሰልጣኝ ቡድን አባሉ ቤኒ ማካርቲ በዚህ ወር ኮንትራቱ ሲጠናቀቅ ቀያዩ ሰይጣኖች እንደሚለቅ ተገልጿል። የቀድሞ ደቡብ አፍሪካ ብሔራዊ ቡድን ተጫዋች ቤኒ ማካርቲ ከሁለት ዓመት የአሰልጣኝ ኤሪክ ቴን ሃግ መሾምን ተከትሎ ማንቸስተር ዩናይትድ መቀላቀል ይታወሳል። በአያክስ፣ ሴልታ ቪጎና ፖርቶ በፊት መስመር አጥቂነት ተጫውቶ ያሳለፈው ቤኒ ማካርቲ ኬፕታውን ሲቲ እና ማዙሉን በአሰልጣኝነት መምራቱም የሚታወስ ነው። በሌላ
በሌላ ዜና ያሚን ያማል ትምህርት ቤት ፈተና ማለፉ ተሰምቷል። ሀገር ውስጥ የነን በሮ 24 ተኩል እየተጫወተ ይገኛል። ያሚን ያማል ከሁሉ የጥሎ ማለፍ ጨዋታ በፊት የትምህርት ቤት ፈተና ማለፉ አሁን ይፋ ተደርጓል። በሌላ ዜና አሁን ይህን መረጃ እየነገርኳችሁ ማለት ነው። ቡካዮ ሳካ ኢራን ራይትን ወደዋለው ስለኔ ብዙ ጥሩ ነገሮች ተናግሯል። ነገር ግን እኔን ከቦታ ወደ ቦታ ማጫወት መፍትሄ አይሆንም ያለውን ነገር በተደጋጋሚ በስፋት እየተዘገበ ይገኛል ማለት ነው። በሌላ መረጃ እንግዲህ ዛሬ ልደቱን እያከበረ የሚገኘው ተጫዋች አማካይ ኬቨን ደብሮይኔ ነው። 33 ዓመት ሞልቶታል። 715 ጨዋታዎችን አድርጓል። 177 ጎሎችን አስቆጥሯል። 279 አሲስት አድርጓል። 23 ዋንጫዎችን አንስቷል። 3 ጊዜ አመቱ ምርጥ ተጫዋች ተብሏል። 3 ጊዜ ዓለማችን ምርጡ ፕሌይ ሜከር ተብሏል። እንዲሁም ደግሞ 4 ጊዜ ማንቸስተር ሲቲ የሲቲ ሲዝኑ ምርጥ ተጫዋች ተብሏል። 3 ጊዜ ፕሪሚየር ሊግ አመቱ ምርጥ ፕሌይ ሜከር ተጫዋች ተብሏል። 1 ጊዜ ቡንደስሊጋ አመቱ ምርጥ ተጫዋች ተብሏል። ዛሬ እንግዲህ ልደቱን እያከበረ ነው። እኛም መልካም ልደት ማለት እንፈልጋለን። ክቡራን የሁሉ ስፖርት ቤተሰቦች ለአሁን የያዝናቸው መረጃዎች እነዚህ ይመስሉ ነበር። በነገ መረጃዎች እስከምንገናኝ መልካም ጊዜ።